አዲሱ የቀን ገቢ ግምት በነጋዴዎችና በግብር ሰብሳቢው መካከል የፈጠረው አለመግባባት አሁንም እንደቀጠለ ነው። በአዲስ አበባና በኦሮሚያ ክልል የሚገኙ ነጋዴዎች በተደጋጋሚ ለዝግጅት ክፍላችን እንደገለጡት የቀን ገቢ ግምቱ በጣም የተጋነነና ፍትሃዊ አይደለም የሚል አስተያየት ሰጥተዋል። ጽዮን ግርማ የነጋዴዎቹን አቤቱታ ይዛ የኦሮሚያ ክልላዊ መንግስት የኮሙኒኬሽንስ ጉዳይ ጽህፈት ቤት ኃላፊን አቶ አዲሱ አረጋን አነጋግራለች። ወደ ቃለ ምልልሱ የመጀመሪያው ጥያቄ የሚሆነው እንግዲህ በቀደም ከገለጹልኝ የሚነሳ ነው። የቀን ገቢ ግምቱ ከተሰራ 9 አመት አስቆጥሯል ብለዋልና ይህን ያህል ጊዜ ቆይቶ በአንድ ጊዜ ግምቱን አምጥቶ ነጋዴዎቹ ላይ መጫን ተገቢ ነው ወይ? 9 አመት ስለምን ተቆጠረ? 9 አመት መቆየቱ የማን ጥፋት ነው? የነጋዴዎቹ ጥፋት ነው ወይስ የአስተዳደሩ ጥፋት ነው? የዕለት ገቢ ተመኑ በእርግጥ 9 አመት ቆይቷል። 9 አመት መቆየቱ በመንግስት በኩል ከአመራር ከአፈጻጸም አኳያ እንደ ክፍተት ሊታይ ይችላል ማለት ነው። ነገር ግን አሁን ባለፉት 9 የነበረው የዕለት ገቢ ተመን ሲሰራበት መቆየቱ አንድ ነገር ሆኖ አሁን የተደረገው የዕለት ገቢ ተመን ደግሞ ምንድን ነው የሚለው ግንዛቤ መውሰድ አስፈላጊ ነው የሚመስለኝ። ምክንያቱም አሁን የዕለት ገቢ ተመኑ ከአመት ውስጥ የሚሰራባቸው የስራ ቀናት ጋር ተባስቶ በሚቀመጥበት ጊዜ አንዳንድ ግራ መጋባቶች ስላሉ እዛ ላይ ግልጽነት መፍጠር እፈልጋለሁ። ለምሳሌ አንድ በደረጃ ሐመር ውሃ የሚገኝ የግብር ከፋይ የዕለት ገቢው 500 ብር ቢሆን በአመት ውስጥ 300 ቀን ይሰራል ተብሎ ታሳቢ ቢደረግ የአመት ገቢ ግምቱ 175,000 ብር ነው የሚሆነው። ይሄ ማለት የአመት የገንዘብ ልውውጥ ወይም ደግሞ የሽያጭ መጠኑ ነው እንጂ የሚገልጸው ያ ነጋዴ ያገኘው ትርፍ ወይም ደግሞ የሚከፍለውን የግብር መጠን አያሳይም። ለምሳሌ በአገልግሎት ዘርፍ ከሆነ የሽያጭ መጠን ያገኛል ተብሎ የሚገመተው ትርፍ 36,000 ብር ቢሆን ከዛ ውስጥ 3,800 ብር ብቻ በአመት ለመንግስት ግብር ይከፍላል ማለት ነው። አሁን ያለው ግራ መጋባትና መደናገጥን የፈጠረው ጉዳይ የአመት ገቢ ግምት 175,000 ነው ሲባል አንድ አነስተኛ ነጋዴ 175,000 ብር ከየት አምጥቼ ነው የምከፍለው የሚል ነገሩን በአግባቡ ካለመገንዘብ የተነሳ አቶ አዲሱ፣ እሱ ብቻ አይደለም እንግዲህ ይሄ ነገር ከተጀመረ ጀምሮ በርካታ ነጋዴዎችን ስናነጋግር ነበር እና ጥያቄያቸው እሱ ብቻ አይደለም። ለምሳሌ የዛሬ 5 አመት የቀን ገቢ ግምት 100 ብር የተባለ ሰው ከፍል የነበረው በአመታዊ የትርፍ ተብሎ የተተመነብኝ የታክስ መጠን ከበቅሬታ ውስጥ እያለን ነው የምንከፍለው፣ ምክንያቱም በአስቸጋሪ ሁኔታ ውስጥ ነው ስራችንን የምንሰራው ብለው ያነሳሉ። መሰረተ ልማት እንደ መብራት፣ ውሃ፣ መንገድ፣ አቅርቦት እንደዚህ አይነት ነገሮችን ያነሱና እንደሱ ነው ስንከፍል የነበረው አሁን ያልሰራንበትን ይህን ያህል የቀን ገቢ ግምት ተብለን እንደገና ምን ሊመጣብን እንደሚችል ካሁኑ ቀድመን ስለሚያሳየን ነው ብለው ያነሳሉ። ይሄንን እናንተ የሰጣችሁን መግለጫ ደግሞ ይዘን ተመልሰን ነጋዴዎቹን ባነጋገርንበት ወቅትና ይሄኛውስ በጣም ጥሩ ነው። እንግዲህ ነጋዴው ማህበረሰብ እንደ ሌላኛውም የህብረተሰብ ክፍል ሰፊ መሰረተ ልማት ጥያቄ ሲያቀርብ ነበረ። የመንግስት አፈጻጸም ላይ በተለይ ከውሃ ከመብራትና ከሌሎች መሰረተ ልማት አቅርቦቶች አኳያ ቅሬታ ሲያስነሳ ነው የነበረው። ትናንትና በሰጠውሽ ማብራሪያ ላይ እንደገለጽኩልሽ በኦሮሚያ ክልል ገቢ የመሰብሰብ አቅማችን የደረሰበት ደረጃ 10.5 ቢሊዮን በአመት ነው። ከዚህ ውስጥ 45.7% የሚሰበሰበው ከመንግስት ሰራተኛ ፔሮል ነው። ኦሮሚያ ውስጥ ከ360,000 በላይ ነጋዴ አለ። የነጋዴው ቁጥር ከመንግስት ሰራተኛው ቁጥር ጋር ተመጣጣኝ ነው። ነገር ግን የንግድ ማህበረሰቡ በአመት የሚከፍለው የግብር መጠንን በምንወስድበት ጊዜ ከምንሰበስባት 10.5 ቢሊዮን% ውስጥ ወደ 15.7% ብቻ ነው የሚከፍለው ማለት ነው። ያ የሚያሳየን ምንድን ነው? አንድ የመንግስት ሰራተኛ በአመት የሚከፍለውን የግብር መጠን አንድ መካከለኛ ነጋዴ ከሚከፍለው ጋር አመዛዝነን በምናይበት ጊዜ የመንግስት ሰራተኛው ከፍ ብሎ የሚታይበት ሁኔታ ነው ያለው። የተደረገው የገቢ ተመን አሁን የተደረገው የዕለት ገቢ ግብርን የሚመለከተው ተመን የዕለት ገቢ ተመኑ በሳይንስ ላይ የተመሰረተ ነው። ነጋዴውንም ባሳተፈ መልኩ እየተካሄደበት ነው። ያ ማለት ደግሞ ስህተቶች ይጠፋዋል ማለት አይደለም። ስህተቶች ካሉ አቶ አዲሱ አሰራር በተዘረጋው የቅሬታ አካሄድ አቅርቦ እሱን እንግዲህ ትላንትን በዘገብንበት ጊዜ በዚህ አሰራር ሂደት ቅሬታ ያላቸው ነጋዴዎች ቅሬታ ስለሚያቀርቡበት መንገድ ገልጸውልን ነበርና ማብራሪያ ሰጥተዋል ለአድማጮች። አሁን ተመኑ ነጋዴውን ባሳተፈ መልኩ ወዳሉት ጉዳይ ላይ እንምጣና የግብር አከፋፈልን ስናይ በሶስት የተለያየ መርሃ ግብር ተከፈለ ነው። ለምሳሌ ደረጃ ሀ አለ፣ ደረጃ ለ አለ፣ ደረጃ ሐመር ውሃ አለ። ይሄ የቀን ገቢ ግምት ከደረጃ ሐመር ውሃ ወደ ደረጃ ለ፣ ከደረጃ ለ ደግሞ ወደ ደረጃ አለኝታ ውሃ የሚወስድ ጭምር ነው ብለው ነጋዴዎች ያነሳሉ።
ይሄ ደግሞ በ2002 ዓመተ ምህረት የተሰራ ዘርዘር አድርገን ስናየው በደረጃ አለንታው ሃውስ የሚካተቱ ከ500 ሺህ ብር በላይ ካፒታል ያላቸው ናቸውና እነሱ ደግሞ በቫት ደረሰኝ ቆርጠው የሚሰሩ ከፍተኛ ግብር ከፋዮች የሚል መጠሪያ ያላቸው ናቸው። ደረጃ ለና ሀመርዋ ደግሞ በካፒታል መጠናቸው እንደዚሁ የተተመኑ ናቸው። ይህ ነገር የዛሬ 15 ዓመት የተሰራ እንደሆነ ይታወቃልና ክለሳ አልተደረገበትም። የንግድና ምጣኔ ሀብት ባለሙያዎች እንደሚሉት ደግሞ በ15 ዓመት ውስጥ የዋጋ ግሽበቱ በአምስት ጥፍ ንሯል ነው። እድገት እንኳን ባይፈጠር ከፍተኛ ሆኗል። እንደምሳሌም 500 ሺህ ብር ካፒታል ያላቸው ሰዎች በአምስት ጥፍ አደገ ቢባል 2.5 ሚሊዮን ካፒታል ያላቸው ናቸው በዚህ በባት ደረሰኝ ውስጥ ሊካተቱ የሚገባቸው። ጣሪያው ቁጥሩ ሊጨምር ይገባ ነበር ብለው ያስቀምጣሉና ለ15 ዓመት ታክስ ከፋዮች ሊኖራቸው የሚገባው የካፒታል መጠን ክለሳ ባልተደረገበት ሁኔታ ግሽበቱን በማገናዘብ ማለት ነው። በዛው ቁጥር ላይ ያሉ የነሱን ደረጃ ግን ከፍ ማድረግ ለምሳሌ አንድ የንግድ ድርጅት የቫት ደረሰኝ ይቆርጣል ወይም የቫት ከፋይ ነው ወይም ደግሞ የተጨማሪ እሴት ታክስ ከፋይ ነው እየተባለ ሲባል ንግድ እንቅስቃሴው የእውቀት መጠኑ ሰው ኃይል መቅጠር መጠኑ የቢሮ ሁኔታ የሂሳብ መዝገብ አያያዙ እነዚህ ሁሉ የኢኮኖሚን አቅም የሚጠይቁ ናቸው። እንደዚህ ባልተመቻቸበት ሁኔታ ባልተከለሰበትና ይሄ ባልተስተካከለበት ሁኔታ ነጋዴዎቹን ከዝቅተኛ ወደ ከፍተኛ የሚያመጣቸውና የሚከታቸው ውስጥ ማስገባቱ ምን ያህል ጥናት ተደርጎበት ነው? 9 አመት ቆይቷል ከተባለ እነዚህ ነገሮች አጥንቶ አንድ ላይ ለምን ለዚህ መፍትሄ የሚሰጥ ነገር ለምን ይዞ አልመጣም? በበቂ ሁኔታ ተጠንቶ ነው? ግሽበት ብቻ ሳይሆን እድገትም አለ። አገራችን ላይ አክቹአሊ የዋጋ ግሽበት አለ፣ ይሄ የሚታወቅ ነገር ነው። ነገር ግን ደግሞ የቢዝነስ እድገቱን ማዕከል ያደረገ ነው። አሁን እየተደረገ ያለው ማሻሻያው የገቢ እድገቱን ነጋዴዎቹ ካላቸው ቢዝነስ ከሚያገኙት ትርፍ አንጻር ታይቶ የተደረገ እንጂ ዝም ተብሎ ባሉበት ደረጃ ላይ ተጠመነ እንዳልሆነ ሊወሰድ ይገባል። ይሄ ጥናት ሲጠና ነጋዴዎች ሲባል ለምሳሌ የኢኮኖሚ ባለሙያዎች ተካተውበታል ወይ? ማን ተሳትፈውበታል? ለምሳሌ ማንሳት የምንችለው በኢትዮጵያ ውስጥ የንግድ እንቅስቃሴ ሲሰራ ወቅታዊነትን የጸጉር ስራን ብናነሳ ከወቅት ጋር የተያያዘ የክረምት ጊዜና የበጋ ጊዜ፣ የሰርግ ጊዜ ብለን የምንለው፣ የስጋ ቤት ጉዳዮችን ብናነሳ የጾም ጊዜና የፍስክ ጊዜ የሚባል፣ የምግብ ቤቶች እንቅስቃሴን ብናነሳ የምሳ ሰዓት፣ የራስ ሰዓት፣ የቁርስ ሰዓት፣ እንደዚህ አይነት ከጊዜ ጋር የሚሰሩ የንግድ ስራዎች አሉ። የአትክልትና ፍራፍሬን ሁኔታ ብናነሳ ከበጋና ክረምት የተባለ ጊዜን ወቅትን የጠበቁ የንግድ እንቅስቃሴዎች አሉ። እነዚህን ያማከለ ጥናት ተሰርቷል ወይ? ይሄ እንደዚህ አይነት ጥናት ከተሰራ? አዎ፣ በእርግጠኝነት እነዚህን ለማካተት ተሞክሯል። ሁሉም የቢዝነስ ስራዎች ካላቸው ባህሪ አንጻር በአመት ምን ያክል ቀናት ናቸው የሚሰሩት የሚለው በደንብ ተጠንቶ ነው የተቀመጠው። ለምሳሌ 365 ቀን የሚያሰራ ቢዝነስ ሊኖር ይችላል። ከአመት ውስጥ ደግሞ ካሉ 365 ቀናት 300 ሊያሰራ የሚችል የቢዝነስ አይነት ይኖራል። ከዛም በታች ደግሞ የሚያሰሩ የቢዝነስ ባህሪያት ይኖራሉ ማለት ነው። ይሄ በየባህሪያቱ በየካታጎሪው በደንብ ተለይቶ ለማስቀመጥ ተሞክሯል። በዚህ አካሄድም ደግሞ ስህተቶች አሉ ከተባሉ ቀርበው አሳማኝ በሆነ ምክንያት ታይቶ ሊስተካከሉ ይችላሉ ማለት ነው። አይስተካከሉም ማለት አይደለም። እንደዚህ አይነት ጥናት ከተሰራ እንዴት ይህን ያህል ተቃውሞ፣ ይህን ያህል የነጋዴዎች በአንድ ድምጽ የመጮህ ነገር፣ ቅሬታ የማቅረብ ነገር ተፈጠረ? ሁለት መሰረታዊ ነገሮች አሉት። ቅድም እንዳልኩሽ የግብር መክፈል ሁኔታው የግብር መክፈል ባህሉ ዝቅተኛ ከመሆኑና አሁን የተደረገው ተመን አምናና ከዛ በፊት ሲከፍሉ ከነበረው የግብር መጠን ጋር በማመዛዘን ፐርሰንቴጁን በማስቀመጥ በጣም ከፍተኛ ገንዘብ ነው የተመደበብኝ የሚል ከፍተኛ ቅሬታ እንዲያስነሱ ካላደረገው ነጥብ መካከል አንዱ ይሄ ነው። አምና ይሄን ያህል ሺህ ብር ነው የከፈልኩት፣ ዘንድሮ ደግሞ ይሄን ያህል መጠን መጠየቄ ትክክል አይደለም፣ አግባብ አይደለም፣ የግብር መጠኑ ከፍ ብሏል በሚል የሚቀርብ ቅሬታ ነው ያለው። ሁለተኛውና መሰረታዊ የቅሬታ መነሻ ደግሞ ከፍትሃዊነት ጋር የሚያያዝ ነው። አንድ አይነት የስራ ባህሪ ያለው እኩል አይነት የሚመጣጠን የካፒታል መጠን ያለው ስራ ላይ ወይም የንግድ አይነት ላይ ተመጣጣኝ ያልሆነ የዕለት ገቢ ግብር ተተምኗል። ስለዚህ ፍትሃዊነት ስለሚጎለው ይሄ የፍትሃዊነት ጥያቄን ሊታይ ይገባል የሚል ቅሬታ ነው የተነሳውና ሁለት መሰረታዊ መነሻዎች ያሉት ነው ማለት ነው። የዕለት ገቢ አስተማመኑ ተጋኖ ከሆነ እንደገና ደግሞ የፍትሃዊነት ሁኔታው አሁን ነጋዴው በሚያነሳው አግባብ የቀረቡ ቅሬታዎችን መርምረን ምላሽ እንሰጣለን። በሚሰጠው ምላሽ እንግዲህ ነገሮች እየተፈቱ ይሄዳሉ የሚል እምነት ነው ያለን። እንግዲህ የንግድና ምጣኔ ሀብት ባለሙያዎችም ሳይንሱን ጠቅሰው እንደሚሉት ለአንድ ሀገር እድገት ግብር ብቻ መክፈል፣ ታክስ ብቻ መክፈል ሳይሆን ግብር በሚከፍሉ ዜጎችና በመንግስት መካከል መተማመን መምጣቱ፣ መተማመን ላይ መድረሱ ትልቅ ዋጋ አለው ይላሉ። ስለዚህ እንደዚህ ያለውን ዋጋ
ተነስቶ ድንገት ከ9 አመት በኋላ መጥቶ የቀን ገቢ ግምታችሁ ይሄ ነው ማለት ከዛ በኋላ ደግሞ እንደሚያነሱት ነጋዴዎቹ ባለ ስልጣናቱ ሬዲዮ ላይ ቀርበው የሚሰጡት አስተያየትና እኛ ደግሞ በአካል ሄደን እዛ ተገኝተን ከሚሰሩት ሰዎች ቅሬታችንን ልናቀርብ ስንል የምናገኘው ምላሽ የተለያየ ነው። አንዳንዶቹ ማመናጨቅ ይደርስብናል ይላሉ፣ አንዳንዶቹ በጣም ረጅም ሰዓት ሰልፍ ይጠብቀናል ይላሉ፣ መመላለስም አለ ብለው ይላሉና እንደዚህ ያሉ አለመተማመኖች ጭራሽ ነገሩን እያበላሹት አይሄዱም ወይ? እነዚህ ነገሮች እንዴት ነው የሚታዩት? በማስፈጸም ደረጃ ቢሮዎች ውስጥ ሲኬድ ነጋዴዎቹ የሚያዩዋቸውና የሚያጋጥሟቸውን ጉዳዮች እንዴት ነው የምታዩዋቸው? እንደው በምን ጥናት ላይ ተመርኩዞ ነው የቀን አፈጻጸሙን በእርግጠኝነት መናገር የሚቻለው? እንግዲህ ከአሁን እያየን ያለነው በነጋዴዎቹ የሚቀርበው ከአገልግሎት አሰጣጥ ምናልባት አገልግሎትን በአግባቡ ካለመስጠት አኳያ የሚነሱ ነገሮችን እንፈትሻቸዋለን ማለት ነው። እንደ ግብዓት እንወስዳቸዋለን። ከማስፈጸም አቅም ጋር፣ ከሰልፍ መብዛት ጋር፣ እንደገና ደግሞ ቅሬታን በአግባቡ ተቀብሎ ካለማስተናገድ ጋር ያሉ ነገሮችን በሱፐርቪዥንም እያየን ያለ ነው ማለት ነው። እነዚህ ቅሬታዎች በተለያዩ ሚዲያዎችም እንደገና በቀጥታ ስርጭትም የሚመለከታቸው የስራ ኃላፊዎች ቀርበው ማብራሪያ በሚሰጡበት ጊዜ ከተለያዩ የንግድ ማህበረሰቦች እየተነሱ ያሉ ቅሬታዎች ይህን ስለሚያሳዩ በአግባቡ የሚያስተናግዱ ከተሞች፣ ዞኖች እንዳሉ ሁሉ የተቀላጠፈ አገልግሎት ከመስጠት አኳያ የንግዱ ማህበረሰብ አክብሮ ችግሩን አድምጦ ግንዛቤ ላይ ተመስርቶ የእሱንም ችግር ተረድቶ ነገሮችን ከመፍታት አኳያ የማስፈጸም አቅም እንዳለ እያየን ያለ ነው። ይሄንን እንደተነሳው አንድም አሁን ያለውን ሁኔታ ከመፍታት አኳያ በሱፐርቪዥንም እንደገና ደግሞ ከክልሉ ገቢዎችና ጉምሩክ ባለስልጣን ከሚመለከታቸው አካላት ጋር ቲም ተዋቅሮ ድጋፍ የሚያደርግበትና ይሄንን ሁኔታ ሱፐርቫይዝ በማድረግ ሱፐርቫይዝ ማድረግ ብቻ ሳይሆን ደግሞ ችግሩን ለመፍታት የተቀላጠፈ አገልግሎት ለመስጠት ጥረት ይደረጋል። ከመተማመን አኳያም ያለውን ነገር ለመፍታት በሁሉም አካባቢዎች ውይይት ነው የምናደርገው ማለት ነው። መተማመን ከሌለ ግብር የሚከፍለው ለራሴ ጉዳይ ነው፣ ቅሬታ ለማነሳው የመንግስት የማስፈጸም አቅም፣ መሰረተ ልማትን ካለማቅረብ፣ የተቀላጠፈ አገልግሎትን ካለመስጠት የማነሳውን ቅሬታ የምፈታበት መንገድ እኔ ግዴታዬን ስወጣ ነው። የንግድ ማህበረሰቡም እንዲህ ከማድረግ አኳያ ሰፋፊ መድረኮች እየተፈጠሩ ነው ያሉት። እነዛ መድረኮችም ፊድባካቸው በጣም ገንቢ ነው ማለት ነው። በዚህ 2-3 ቀናት እያገኘ ነው ያለ ነው እያየ ነው ያለ ነው ውጤትም ይህንን ነው እያመጣ ያለውና ክፍተቶች ይኖራሉ። ከማስፈጸም አኳያ በደንብ ነው የምናምነው። ይህንን እንግዲህ አንድም ተቋም ግንባታ በአንድ ጀንበር የሚያልቅ ነገር አይደለም። ከዛ ባለፈ ደግሞ አሰራራችንን በመሰረታዊነት የማሻሻል የግብር አስከፋዩን ተቋም አቅም የመገንባቱን ጉዳይ ወደፊትም ትኩረት ሰጥተን ነው የሚሰራው። ህገ መንግስቱ ላይ የክልልና የፌዴራል ግብር አሰባሰብን በተመለከተ ለያይቶ ነው የሚያስቀምጣቸው። ክልሎቹ የራሳቸውን ዝግጅት በጨረሱበት ጊዜ ግብር መሰብሰብ ይችላሉ እና አንድ ላይ ለመሆኑ ለምንድን ነው ያስፈለገው? ለምንድን ነው አሁን 9 አመት 6 አመት የተለያየ ጊዜ ይጠቀሳል እና የክልሎቹና የፌዴራል ግብር አሁን የገቢ ግምቱ አንድ ላይ መሆን ያስፈልግበት ምክንያት ምንድን ነው? የተለየ ምክንያት ይኖረው ይሆን? የተለየ ምክንያት አይኖረውም። ዋናውና መሰረታዊው ጉዳይ በእድገትና ትራንስፎርሜሽን እቅዳችን ያስቀመጥነው ጉዳይ አለ ማለት ነው። ለምሳሌ የሀገራችን የታክስ ቱ ጂዲፒ የግብርና የሀገር ውስጥ የምርት መጠን ትምህርታውን በምናይበት ጊዜ ከተለያዩ የሰብሳሃራን አፍሪካን በእኛ የእድገት ደረጃ ተመጣጣኝ ከሆኑ ሀገሮች እንኳን በሚነጻጸርበት ጊዜ በጣም ዝቅተኛ ነው። እነ ሩዋንዳን መውሰድ ይቻላል፣ እነ ቡሩንዲን መውሰድ ይቻላል፣ ሌሎች እነ ኬንያን መውሰድ ይቻላል። ለእነሱ እንኳን የደረሱበት ደረጃ ላይ ለመድረስ የታክስ ቱ ጂዲፒ ሬሾችን መሻሻል መቻል አለበት። በእድገትና ትራንስፎርሜሽን እቅዱ የያዝናቸውን የተለጠጡ ትላልቅ ግቦችን ለማሳካት ገቢ የመሰብሰብ አቅማችንን ማሳደግ መቻል አለብን። በምናስገባው ገቢና በበጀት ፍላጎቱ መካከል ያለውን ክፍተት እያጠበብን መሄድ መቻል አለብን የሚል ግልጽ በሆነ መንገድ በሁለተኛው እድገትና ትራንስፎርሜሽን እቅዳችን ውስጥ በግልጽ የተቀመጠ ነገር ነው ማለት ነው። ስለዚህ እቅዱን ለማስፈጸም በጀት ያስፈልጋል። እንደገና ደግሞ በእቅዱ ራሱ የተቀመጠ የገቢ መጠናችን በየአመቱ የት መድረስ አለበት የሚለው በደንብ በግልጽ የተቀመጠ ጉዳይ ነው። በሀገር አቀፍ የእድገትና ትራንስፎርሜሽን እቅዳችንን እንደ ክልል የሚያስቀምጥ ነው ማለት ነው። አሁን አፈጻጸማችንን በምናይበት ጊዜ የእድገትና ትራንስፎርሜሽን እቅዳችንን ከመፈጸም አኳያ በተለይ በክልላችን አሁንም ወደ ኋላ የቀረንበት ሁኔታ ነው ያለው። ለዚህ ደግሞ መሰረታዊ ክፍተቱ የት ነው ያለው የሚለውን ነው ያየነው። ያንን በምናይበት ጊዜ በንግድ ስርዓቱ፣ በቢዝነሱ ውስጥ የምናስከፍለው የግብር አከፋፈል ስርዓቱ ችግር እንዳለበት ነው ያየነው። ስለዚህ በበጀት ፍላጎታችንና በግብር አከፋፈል በገቢ መጠናችን መካከል ያለውን ጋፕ ለማጥበብ እንደ ሀገርም እንደ ክልልም የተካሄደው ሂደት በእቅድ የተያዘ እንጂ
ዝም ብሎ ራንደም የተነሳ ነገር እንዳልሆነ መወሰድ አለበት። ስለዚህ ይሄንን በቅድ የተያዘውን ገንዘብ በዚህ ሂደት ይሰበሰባል ማለት ነው? ይሰበሰባል። አዎ ይሰበሰባል። የድግድ ማህበረሰባችን ጋር በመቀራረብ በመተባበር የሚሰበሰበውን ግብር ለራሱ አገልግሎት ለራሱ ጥቅም እንደሚውል በማሳየት ግብርን እንደ እዳ እና እንደ ሸክም ከመመልከት ይልቅ ለልማት እንደሚውል ልክ ህብረተሰባችን የድግድ ማህበረሰባችን ሌሎች ተለይቶኖችና የልማት እንቅስቃሴዎችን አዘጋጅተን በሚንጠራበት ጊዜ እንደሚያደርገው አስተዋጽኦ ሁሉ ይሄም የዜግነት ግዴታው እንደሆነ በማሳመን በመተማመን ማሻሻል ይቻላል። የምንወስዳቸው እርምጃዎች ላይ ደግሞ የሚፈጠሩ ግራ መጋባቶችን የሚቀርቡ ቅሬታዎችን ቁጭ ብለን ከንግድ ማህበረሰባችን ጋር በመነጋገር በመተማመን በጠረጴዛ ዙሪያ እየፈታን የግብር አከፋፈል ሁኔታውን እያሻሻልን እያስተካከልን እንሄዳለን። የገቢ መጠናችንን እያሳደግን ሀገራችንን ወደ ተሻለ ደረጃ ማሸጋገር እንችላለን። የክልላችንንም ሁኔታ አሁን ካለበት የእድገት ደረጃ ወደ ተሻለ ምዕራፍ ማሸጋገር እንችላለን ብለን ነው የምናምነው። በጣም አመሰግናለሁ አቶ አዲሱ፣ እግዜር ይስጥልኝ። አድማጮች፣ የአዲስ አበባ ነጋዴዎችና ቤቶች በተመለከተ በኢትዮጵያ ገቢዎችና ጉምሩክ ባለስልጣን የአዲስ አበባ የታክስ ፕሮግራምና ልማት ስራዎች ዘርፍ ምክትል ዋና ዳይሬክተር ወይዘሮ ነጻነት አበራ ለማግኘት የተደረገ ጥረት አልተሳካም እና እሳቸው ለጊዜው የሉም። ተወካቸውን እንድናነጋግር ተነግሮናል። በዛሬው ዕለት ተወካቸውን ለማግኘት ያደረግነው ጥረትም አልተሳካም። በነገው ዕለት እንሞክራለን።